I'm interested in improving the human gene. I'm sure it won't take too long. Huh? You want to see your kid? I can see it from here, thanks. راسهم بوند زر لقسا مفطرون تناغروال. Most of them are girls looking to get pregnant. بقطعي دقمو بتراكبو ودما يفطر تولد. 42 or 43. አጀንዳቸውን እንደማያዞሩ ማንም እርግጠኛ አይደለም. A lot of kids, man. ስልሳ በላይ ልጆች እንዳሉት ነው የተቆመው። ጉዳዩ የሰው ልጅ ወዴት እያመራ ነው የሚል ጥያቄ ያስነሳል። ሱፐርማን ያለ ተራክቦ የተፈጠረ ትውልድ አሳፋሪው የወንድ ዘር ባንክ ትውልድ ፈጠራ። ካይል ጎርዲ በየቦታው እየዞረ የዘር ፍሬውን ለሴቶች ይሰጣል። ላገቡም ላላገቡም ሴቶች የዘር ፍሬ መስጠትን ዋና ስራው አድርጎታል። ወጣቱ መውለድ የሚፈልጉ ሴቶች ተሙሽሮና በእግር በፈረስ ፈልገው ሳይሆን በማህበራዊ ትስስር ገጽ አግኝተው የሚያገኙት ዘር አዳይ ሆኗል። መውለድ ለፈለጉ ሴቶች ሁሉ የዘር ፍሬ ለመለገስ አዋሪያዊ ተልእኮ የወደቀበት ሰው አድርጎ ነው ራሱን የሚገልጸው። ሱፐርማንን የሆንክ ይመስለኛል ፊልም ይደመጣል። አሜሪካ፣ አውስትራሊያና አንዳንድ ሰለጠነን በሚለው ሀገራት ውስጥ መውለድ የሚፈልጉ ሰዎች የወንድ ዘር ማስቀመጫ ባንክ ሄደው ማመልከቻ አስገብተውና ወረፋ ጠብቀው አማርጠው እንዲያገኙ መደረጉ ከተለመደ ከራረመ። ከባንክ ከተገኘ የዘር ፍሬ የተወለዱ ልጆች ዛሬ አድገው ጉልምስና እድሜ ላይ ደርሰዋል ነው የሚባለው። ክቡራትና ክቡራን፣ ዓለማችን የመጀመሪያውን የወንድ የዘር ባንክ ትውልድ አፍርታለች። ይህ ስልጣኔ ያመጣሽ ባህል ደግሞ አሁን አሁን ከተቋማት ውጪ በግለሰቦች እጅ ወድቋል። ካይል ጎርዲ በግል የዘር ፍሬያቸውን ከሚለግሱ ሰዎች አንዱ ሲሆን መጸነስ የሚፈልጉ ሴቶች በማህበራዊ ትስስር ገጾችና በሰዎች ጥቆማ አፈላልገው እንደሚገናኙት ይናገራል። የትምህርት ሁኔታውን፣ የአእምሮ ጤናውንና የቤተሰቡን ከዘር የሚወረስ ህመም ታሪክ በዝርዝር ያጠናሉ። ከፈለጉ በወሲብ አለዚያም በብልቃጥ በመቀባበል የዘር ፍሬውን ይወስዳሉ። በዚህ መንገድ ከ43 ያላነሱ ልጆች ማፍራቱን በኩራት ይናገራል። በቅርብ ሰሞን የወጡ መረጃዎች ግን በመላው ዓለም ከ60 በላይ ልጆች እንዳሉት ነው የተቆሙት። 42 or 43. ሰልጥነናል በሚሉ ሀገራት እየተፈጠረ ያለውን ይህን ከግብረ ገብና ከሰብአዊነት ያፈነገጠ ተግባር አንዳንዶች ብትጠየፉት አይፈረድም። ነገሩ ልክ ከብት ማዳቂያ ጣቢያ ሄዶ ላምን እንደማስጠቃት ይመስላል። ጽንስ መያዝና ልጅ ወልዶ መሳምን ያክል ክቡር የተፈጥሮ ጸጋ ዛሬ ዛሬ አቃለውና አውርደው በማህበራዊ ትስስር ገጾች ፍለጋ በዘር ፍሬ ለጋሾች የሚገኝ የተራ ሸቀጥ ግብይት አይነት አድርገውታል። ጉዳዩ የሰው ልጅ ወዴት እያመራ ነው የሚል ጥያቄ ያስነሳል። በዛሬው የሳሎን ተረካችን ይህን የምዕራባውያኑን ገመና በሰፊው እንገልጣለን። አባቶቻችን ለአመክሮም ለተዘክሮም እንደሚሉት ሁሉ ይህን ትረካ ያቀረብነው የእነሱን ነውር ለማሰራጨት ሳይሆን ከጥፋታቸው ተምሮ ራስን ለመጠበቅ ቢረዳ በሚል መሆኑን በቅድሚያ እንድትረዱልን በታላቅ አክብሮት እንጠይቃለን። ከሰለጠኑ አገራት የግብረገብ ንቅዘትና ሀፍረት ትውልዱን ለመታደግ ምሳሌ ይሆናልና መሰናዷችንን ከዚህ አንጻር እንደምትረዱት ተስፋ በማድረግ አብይ ሰዒድና አብዱሰመድ መሐመድ አብራችሁን ዝለቁ እንላለን። This is my profile I made. Profile picture was when I did modeling. Oh, you can't show my friends. በማህበራዊ ገጹ ላይ ስራዬ ፋሽን ማስተዋወቅ ወይም ሞዴሊንግ ነው ለተፈው ካይል ጎርዲ ዛሬ 31 ዓመት ወጣት ነው። በፌስቡክ ገጹ በሺዎች የሚቆጠሩ ጓደኞች እንዳሉትና አብዛኞቹም ሴቶች መሆናቸውን ይጠቅሳል። ከሱ መጸነስ የሚመኙ ሴቶች ጥያቄ የተበራከተለት ከሁሉ በላይ በቤተሰቡ ታሪክ ምክንያት እንደሆነ ያነሳል። የህግ የኤሌክትሪክና የኒውክሌር ምህንድስና እንዲሁም የበረራና ጠፈር ምርምር ምሁራንን ካፈራ ቤተሰብ እንደወጣ ይገልጻል። አባቱ የህግ ሊቅ ናቸው። ወንድ አያቱ ደግሞ በኒውክሌር ፊዚክስ እስከ ፒኤችዲ ያጠኑ ናቸው ይባላል። ይሁን እንጂ በአንድ አጋጣሚ ራሱም በወንድ ዘር ልገሳ መፈጠሩን ተናግሯል። ከአባቱ ጋር አለመመሳሰሉ ሲከነክነው ነው የኖረው። እናቱ እውነታውን የነገሩት እድሜው 20ዎቹ መጀመሪያ ላይ ሲደርስ ነው። እናት ከዘር ማስተላለፊያ ክሊኒኩ የለጋሹን ወይም የተፈጥሮ አባቱን ማንነት ለማወቅ ሞክረው ነበር። ነገር ግን እሱ ፈቃደኛ ባለመሆኑ ሳይነገራቸው ቀርተዋል።
ይህን እሱ የተገኘበትን ታሪክ ካወቀ ከዘጠኝ ወር በኋላ ወደ ወንድ ዘር ልገሳ መግባቱን የሚናገረው የሚያውቃቸው ግብረ ሰዶማውያን ሴት ጓደኞቹ ሲጠይቁትም ለገሳቸው። ከዛ በኋላ ለጠየቁት ሁሉ ማደል ጀመረ። በማህበራዊ ትስስር ገጹ በይፋ የወንድ ዘር እንደሚለግስም ያኔ ነው ማስተዋወቅ የተያዘው። ካይል ጎርዲ ለሚያደርገው ነገር እናቱ የተለየ ድጋፍም ሆነ ተቃውሞ አያቀርቡም። መንትያ ወንድሙ ግን ይደግፈዋል። የብዙ ልጆች አጎት ለመሆን አበቃኸኝ እያለ ይቀልዳል። ካይል ነገርየውን መደበኛ ሥራው አድርጎታል። በሂሳብ መዝገብ አያያዝና ገንዘብ አስተዳደር ዲግሪ ያዘው ይህ ወጣት ዘር መለገሱን ነው መደበኛ ኃላፊነቱ አድርጎ የቀጠለው። ልክ እንደ ጀምስ ቦንድ ተልእኮ ያለኝ ሰው ነኝ የሚለው ካይል ከቦታ ቦታ እየዞሩ ሴቶችን ጽንስ በማስቋጠር የተዋጣለት መሆኑን ይናገራል። ሴቶችን መርዳት ፈልጋለሁ ነው የሚለው። እናትነትን የሚያልሙ ሴቶች በነፃ ልጅ እንዲታቀፉ ማድረግ ተልእኮ መሆኑን ያምናል። በነፃ ነው የምለግሰው ቢልም ከቦታ ቦታ ሲንቀሳቀስ ወጪውን የሚችሉት ሴቶቹ ናቸው። የወንድ ዘር ማከማቻ ባንኮችን ሁኔታ በግሉ ማጥናቱን ይጠቅሳል። ክሊኒኮቹ ልጅ ማፍራት ለሚፈልጉ ሰዎች በቀለጠፈ ሁኔታ ምላሽ የማይሰጡና አገልግሎታቸውም እጅግ ውድ መሆኑን ያነሳል። በዚህም ምክንያት በግሉ ሴቶችን ቢረዳ ያለውን የፍላጎት ክፍተት እንደሚሸፍን አምኖ እንደገባበት ነው የሚተርከው። የወንዴ ዘሩን በሁለት መንገድ ይሰጣል። አንድም ከሴቶቹ ጋር አንሶላ በመጋፈፍ አለዚያም በአነስተኛ ብልቃት። ስለ እርግዝና ውጤታማነት ብዙ ሲናገር ይደመጣል። በተራክቦ የሚገኘው ተፈጥሯዊ እርግዝና የተሻለ ውጤታማ መሆኑን ሴቶቹን ያሳምናል። በርካቶችን ስለሚቀበሉት አብረውት ይተኛሉ። እግረ መንገዱን የተራክቦ ፍላጎቱን ይወጣባቸዋል። የዘር ፍሬው ውጤታማ እንዲሆን ስሜት ሲመጣ ወደ ማህፀናቸው እንዲያስገቡትና ዳሌን ከፍ አድርጎ በጭንቅላት ተዘቅዝቆ ለግማሽ ሰዓት እንዲተኙም ይመክራል። ይህ ዘዴ ውጤታማ ያደርጋል እያለም የጽንስ ማስቋጠር ሊቅነቱን ለማሳየት ይሞክራል። ካይል የሚያደርገው ነገር በግብረ ገብም ሆነ በሃይማኖት ትክክለኛ ስለመሆኑ ይከራከራል። ጸጸት ሳይሆን ኩራት በሚታይበት ስሜት ነው ሥራውን የሚያደንቀው። የዘር ፍሬው ውጤታማነት ምንጭ ራሱን መጠበቁ መሆኑን ይናገራል። አይጠጣም፣ አያጨስም፣ ሥጋ አይበላም። ወደ 20 የሚጠጉ የወንድ ዘር አዳባሪ መጠጥና ምግብ ይወስዳል። በቀን ለ10 ሰዓትና ከዛ በላይ መተኛቱም ውጤታማ ዘር እንዲያፈራ እንዳስቻለው አስታውቋል። እንደ አውሮፓውያን አቆጣጠር ከ2014 ጀምሮ ዘር መለገስን ሥራው ያደረገው ይወጣት እስካለፈው ሳምንት ባሉ መረጃዎች 68 ልጆች አፍርቷል። ከአሜሪካ ካሊፎርኒያ እስከ አውሮፓ ኒውዚላንድና አውስትሬሊያ በርካታ ልጆች አሉት። ከጅምሩ ልገሳው ነፃ ነበር። አሁን ግን ለዝናና ለገንዘብም ይጠቀምበት ይዟል። ክፍያ በሚያስገኙ የቴሌቪዥን ዝግጅቶች፣ በተለይ በተከታታይ ፊልሞች ላይ የመሳተፍም ሐሳብ አለው። ካይል ሥራው ልገሳና በጎ አድራጎት መሆኑን ቢሞግትም ወደዚህ የዘቀጠ ሕይወት የገባበት ምክንያትና ማንነቱ በሚናገራቸው አንዳንድ ጉዳዮች ፍንትው ብለው መታየት ጀምረዋል። አስተዳደጉ አንድ ጤናማ ወጣት ያለፈበትን መንገድ የተከተለ አለመሆኑን ራሱ መስክሮ ያውቃል። በአፍላነቱ መደበኛና ጤናማ የጾታ ግንኙነት መፍጠር አለመቻሉና ተገልሎ መኖሩ ሳላገባና ሳልወልድ ልሞት ይችላል የሚል ስጋት እንደፈጠረበት ተናግሯል። የወንድ ዘር ባንክን ካጠናና ሰዎች ለጋሽ እንደሚፈልጉ ከተረዳ ወዲህ በዚህ መንገድ ልጅ ላገኝ ይችላለሁ የሚል እምነት እንዳደረበት በተለያየ አጋጣሚ አምኗል። በሕይወቱ ከሴት ጋር ረጅም ግንኙነት መስርቶ አለማወቁን ይፋ አድርጓል። አንድ ጊዜ ብቻ ከሴት ጋር የመሰረተው የፍቅር ግንኙነት ብዙ ሳይዘልቅ ባጭሩ ቀረ ይላል። አሜሪካ ውስጥ ረጅም ጊዜ የሚዘልቅ የፍቅርና የጾታ ግንኙነት ለመመስረት ይከብዳል። ሌላ አገር ቢሆን ይህን ያግብቶ ወይም ረጅም ግንኙነት መስርቶ ነበር። ብራዚል፣ አውሮፓ፣ አውስትሬሊያ፣ ኒውዚላንድ ሲጓዝ አብሯቸው እንዲቆይ የጠየቁትን ሴቶች እንዳገኘም ይናገራል። የሥነ ልቦና ተጽዕኖ የደረሰበትን አስተዳደጉን ለመርሳት የወንድ ዘር ልገሳን እንደ አማራጭ መተግበርም ጀመረ። መፈቀርና ጾታዊ ፍላጎትን ለመሙላት በተለያየ ቦታ እየዞረ መጸነስ ከሚፈልጉ ሴቶች ጋር መተኛትን ተያያዘው። እንዳሰበው ግን ይህ ተግባር ፍቅርም ሆነ የተሟላ ጾታዊ ግንኙነትን አላፈራለትም። ይህም ይጸጽተዋል።
ለሌሎች ደስታ ብሎ የራሱን የወሲብ ህይወት መስዋዕት ማድረጉንም ይገልጻል። ዘር ለመለገስ ሲባል በየለቱና በተደጋጋሚ ወሲብ መፈጸሙ አስመርሮታል። የወሲብ ፊልምም ይከታተላል። ይሁን እንጂ ዘሩን ለሚጠይቁት ምላሽ ከመስጠት ተቆጥቶ አያውቅም። ይህንንም አድናቆትና ዝና ለማግኘት ሲጠቀምበት ይታያል። አገሩ አሜሪካ ታዲያ እንዲህ ያሉ የስነ ልቦና ችግር የገጠማቸውን ዜጎች በሕክምና ከመርዳት ይልቅ በደሃ አገራት ውስጥ በማይመለከታት ጉዳይ እየገባች እልቂት መነገድን ታስቀድማለች። በዓለም ታሪክ የወንዴ ዘር ባንክ ለመጀመሪያ ጊዜ ተቋቋመው በአሜሪካ አዮዋ ግዛት በ1964 ነው። በዛው ዓመት ጃፓኖችም አቋቁመው ነበር። የሰው ልጅ ከተራክቦች በሆነ መንገድ መጸነስ እንደሚችል ለማረጋገጥ ብዙ ተሞክሯል። የዘር ፍሬን እያጠራቀሙና በማቀዝቀዣ እያቆዩ ጽንስ ለመፍጠር ለዓመታት ነው ሐኪሞች የጣሩት። ያለ ወሲብ ጽንስ መፍጠር የተቻለው በርግጥ በ1953 ነው። ከዚያም መካን ሰዎችን ለመርዳት በሚል የዘር ማቆያ ባንክ በአሜሪካና ጃፓን ተመሰረተ። አመሰራረቱ የሕክምና ዓላማ ያዘለ ነበር። ይሁን እንጂ ይህን የምርምርና የሕክምና ሥራ ወደ ንግድ መቀየር ፍላጎት እያደገ መጣ። በተለይ በደቡብ ኮሪያ በወንድ ዘር ልገሳ በ1986 የመጀመሪያው ጽንስ ከተወለደ ወዲህ በየአገሩ ገንዘብ እያስከፈሉ ለሚፈልጉት ሁሉ አገልግሎት መስጠት በሰፊው ተጀመረ። ባለፉት 40 ዓመታት በአሜሪካ በዚህ መንገድ ወደ 1 ሚሊዮን ልጆች መወለዳቸው ይነገራል። አፍረትና የግብረ ገብ ኪሳራ ንግድ ሆነ ማለት እንግዲህ ይህ ነው። ነገርየው ችግር እንዳለው የሚያውቁት የሕክምና ሰዎች ከጅምሩ አስገዳጅ ገደቦች እንዲወጡ አድርገው ነበር። በአሜሪካ ለዘር ባንኮች 80% አቅራቢው ፈርቲሊቲ አሶሺየት የተባለ ተቋም ነው። ሱም አንድ ግለሰብ ከ7 ጊዜ በላይ መለገስ አይችልም የሚል አሰራር ዘርግቶ ነበር። አውስትራሊያና ኒውዚላንድ አባት አልባ ልጆች መወለዳቸው ስላሳሰባቸው የለጋሹ ማንነት ለእናትም ሆነ ለልጅ በግልጽ እንዲነገር የሚያስገድድ ሕግ አወጡ። ይሁን እንጂ ይህን መሰል እርምጃ ብቻ ችግሩን ሊፈታው አልቻለም። በሰለጠነው ዓለም የአኗኗር ዘይቤ እየተቀየረ መምጣቱ የወንድ ዘር ባንክ አገልግሎት ፈላጊዎችን ቁጥር ጨምሮታል። መካኖች ብቻ ሳይሆኑ ከጋብቻ ወይም ከጾታ ግንኙነት ውጪ ልጅ ማፍራት የሚፈልጉ ሰዎች ተበራክተዋል። ያኔ ደግሞ ባንኮቹ በተለመደው አሰራር አገልግሎቱን ማሟላት አቃታቸው። አንዳንዴ ከባንክ ዘር ለማግኘት የአንዲት ሴት ወጪ ከ15,000 ዶላር ሊደርስ ይችላል። አገልግሎቱ መወደዱ ብዙዎችን ሌላ አማራጭ እንዲያማትሩ እንዳደረገ ይነገራል። በአንዳንድ አገራት እስከ 3 ዓመት ወረፋ መጠበቅም ይጠይቃል። ክሊኒኮቹም የለጋሹን ዘር ማንዘር ትውልድ ተሻጋሪ ደዌ ለማወቅ ረጅም ሂደት የሚጠይቅ ምርመራ ያደርጋሉ። ይህ ምርመራ ወደ 300 አይነት በቤተሰብ የሚተላለፍ በሽታን ለመለየትና ምርጡን የዘር ፍሬ ለተጠቃሚው ለማቅረብ የሚደረግ ነው። ታሪኩን ያወጋናችሁ ካይል ጎርዲን ያናገረች አንዲት የዘር ፍሬ ፈላጊ ባንክ ተመላልሳ መሰላቸቷን ትናገራለች። በአንድ ወር 2 ጊዜ ጽንስ ለመያዝም ሞክራለች። ለዚህም ወደ 3000 ዶላር ከፍላ አልተታካላትም። ብዙ ተከፍሎና ወረፋ ተጠብቆም የባንኩ አገልግሎት የማይሳካበት አጋጣሚ ሰፊ መሆኑን የተናገረችው ይህን የተመለከቱ ሀፍረተቢስ ሰዎች ደግሞ በግላቸው የወንድ የዘር ለጋሽ ነን ብለው ራሳቸውን ማስተዋወቅ ጀመሩ። ከዘር ባንኮች ይልቅም ተፈላጊ እየሆኑ መጡ። ሲጀመር አውዳሚ የሆነው ሥራም የበለጠ አደገኛ ሆነ። በግለሰብ ደረጃ ዘር ለጋሽ ነን የሚሉ ሰዎች አስተማማኝ የጤና ምርመራ ማድረግ አለማድረጋቸው የሚረጋገጥበት መንገድ የለም። ሰዎቹ ለማን እንደለገሱና የት ቦታ ልጅ እንዳፈሩ አይለይም። ከአንድ ለጋሽ ተወልደው ሳይተዋወቁ ያደጉ ሰዎች እርስ በርስ ቢጋቡና ልጅ ቢወልዱ ምን አይነት ትውልድ ሊፈጠር ይችላል የሚለው ጉዳይ ዛሬ ዓለምን እያሳሰበ ነው። በዘረመል በሽታ የተጠቃ ትውልድ ሊፈጠር ይችላል የሚል ብቻ ሳይሆን ዓለም የተገነባችበትን ስብጥሩ ብዝሃ ሰብ አጥፍቶ ወጥ ትውልድ ይመጣል የሚል ጭንቀት እየነገሰ ይገኛል። ከሁሉ በላይ ክቡሩን የሰው ልጅ እንደ እንስሳ ወይም እንደ አንድ ፋብሪካ ምርት በተመሳሳይ ቅብ መፈልፈል የመላው ዓለም የግብረ ገብ መከራከሪያ እየሆነ ነው። በግል የወንድ ዘር መለገስን ስራቸው ያደረጉ ሰዎችን እንቅስቃሴ ዛሬ ላይ ማንም ለማስቆም ሲሞክር አይታይም። ግለሰቦቹ በቴክኖሎጂ በመታገዝ በማኅበራዊ ትስስር ገጾች መረባቸውን እያሰፉ ይገኛሉ።
ከሁሉ በላይ ደግሞ መደበኛ መገናኛ ብዙሃን የሚፈጥሩላቸው ድል ነገርየው ዓለምን እንዲበክል ያደረገ ነው። በቅርቡ ለምሳሌ ኢንሳይድ ኤዲሽን የተባለ የመረጃ አውታር ባደረገው ገዛ በዘር ልገሳ የተፈጠሩ ሰዎችን አሰባስቦ ነበር። ማይክል ሩቢኖ በለገሰው ዘር የተወለዱ ከ16 እስከ 21 ዓመት የሆናቸው 19 ልጆቹን በአካል ተገናኝ የሚል ዘገባ አሰራጭተውም ልቤ ተመቷል። አባትና ልጆች ሲገናኙ በደስታ መተቃቀፋቸው በመገናኛ ብዙሃን ተዘግቧል። የት በማንና እንዴት እንዳደጉ የማይተዋወቁ ቤተሰቦች ልክ በፍቅር እንደተሰባሰቡ ነው የተወራው። ቤተሰብ ከሚባለው መሰረታዊ የሰው ልጆች ተቋም ሊገኝ የሚችል ፍቅር መተሳሰብና መዋደድን ለማጣጣም እድል ያልነበራቸው ሰዎች የአንድ አባት ፍሬዎች ተብለው በግርምት ወሬ ደራላቸው። በበለጸጉ አገራት ነውር ንግድ ሲሆን እስከ መጨረሻውና እንጥፍጣፊው ነው። የግብረ ገብ ቀመሙ እስኪጠፋ ድረስ እንደሚኬድም ጉዳዩ ያሳያል። ሆኖም ተፈጥሯዊ የትውልድ መቀጠያ መንገድ ባልተከተለ ሁኔታ የእናትና አባትን ወይም የወላጅን ጣዕም የማያውቁ ሰዎች መሰባሰባቸው ትልቅ የቤተሰብ ጉባኤ ተደርጎ ሲነገር ነው የከረመው። ድንቄም የአንድ አባት ልጆች መሰባሰብ ሲሉ በነገሩ ያፌዙም አሉ። ጆ የተባለ የወንድ ዘር ለጋሽ ነኝ ባይ ድፍረት ደግሞ ነገሩ ወዴት እያመራ ነው ያሰኛል። ሰውየው 100 ሴቶችን ጽንስ አስቋጥሯል። እሱ ግን መቼ ተነካና ህልሜ 2500 ልጆችን በመላው ዓለም ማፍራት ነው ሲል ለ60 ሚኒትስ አውስትራሊያ የዜና ምንጭ ተናግሯል። ከሱ የጸነሱት 100 ሴቶች ከቺሊ እስከ አውስትራሊያ የሚገኙ ናቸው። በፌስቡክ ነው የሚያገኛቸው። ሁሉንም አላስከፍልም ይላል። ወጁን ከቻሉት ያሉበት ድረስ ሄዶ ለበለገስ ፍቃደኛ መሆኑን ይለፍፋል። በተፈጥሯዊ የግብረ ሥጋ ግንኙነት የሚፈጠር ጽንስ ውጤታማ መሆኑን ለሴቶቹ ይናገራል። ከብዙዎቹ ጋርም አብሮ ይተኛል። ይህ ሰው የዝሙት ሱሰኛ መሆኑ በግልጽ ቢታይም ብዙ ተባዙ ዓለምንም ሙሏት የሚለውን ትዕዛዝ የሚተገብር መንፈሳዊ ግዳጅ የተጣለበት ሰው አድርጎ ራሱን ያቀርባል። አሁን ይህ በወንድ የዘር ልገሳ የሚመጣ ጽንስ ጉዳይ መረን እየለቀቀ መምጣቱን የሚያመላክት ተደጋጋሚ ሐቅ እየታየ ነው። አንዳንዶች ልክ የሰብአዊ መብትና የነጻነት አጀንዳ እያደረጉት ያራምዱታል። የበለጸጉ አገራት የተመሳሳይ ጾታ ግንኙነትን ለዓለም ቀስ በቀስ እያላመዱ እንደመጡት ሁሉ ይህንንም በሰፊው መቀስቀሻ ማድረግ ይዘዋል። የተመሳሳይ ጾታን ግንኙነት በስንዴ እርዳታ፣ በብድርና ድጋፍ ማስገደጃ በታዳጊ አገራት ካልተስፋፋ የሚሉት ምዕራባውያኑ ከተራክቦ የወጣ ጽንስ መያዝን ሰብአዊ መብት አድርጉት የሚሉበት ቀን ሩቅ አይመስልም። አውስትራሊያዊው ዘር ለጋሽ እያደረገ ያለው ነገር ለዚህ አንድ ማሳያ ነው። በ2021 በወጣ አንድ ዘገባ አዳም ሁፐር የተባለ ከቀድሞ ሚስቱ ሁለት ልጅ አፈራ የ36 ዓመት አውስትራሊያዊ የወንድ ዘር ለጋሽ 19 ልጆችን በተለያዩ አገራት ማስወለዱ ተነግሮ ነበር። ከራሱ ውጪ ሌሎችም በተመሳሳይ መንገድ እንዲፈለፈሉ ያደረገው ድጋፍ ቀላል አይደለም። ሰውየው በፌስቡክ ቡድን በመፍጠርና በመላው ዓለም ያሉ ዘር ፈላጊዎችና ሰጪዎችን በማገናኘት ንቅናቄ ፈጥሯል። በስድስት ዓመታት ውስጥ በጥቂቱ 5000 ልጆች እንዲወለዱ ምክንያት መሆኑን በኩራት ይናገራል። በ2020 ብቻ 437 ጨቅላዎች እሱ በፈጠረው የማገናኘት ሥራ መወለዳቸውን ይናገራል። ሁፐር በማኅበራዊ መገናኛ ብዙሃን የጽንስ ፈላጊዎችን ጥቅም ለማስጠበቅ ከባድ ቅስቀሳ ያካሂዳል። የአውስትሬሊያ፣ የአውሮፓ፣ የአፍሪካ፣ የኒውዚላንድና የአሜሪካ ብሎ የወንድ ዘር ለጋሾች ማገናኛ ፌስቡክ ቡድንና ድረገጽ ፈጥሯል። የአውስትሬሊያውን በቀን 30 ወንዶች እየተቀላቀሉት 11,000 አባላት ማፍራቱን ይናገራል። በሁሉም ገጾች ደግሞ 30,000 ቤተሰብ አፍርተናል ሲል ነው በኩራት የሚጠቅሰው። ጉዳዩ እየተወሳሰበና መቆም ከማይችልበት ምዕራፍም እየደረሰ መሆኑን የዚህ አውስትራሊያዊ ድርጊት ጠቋሚ ነው። ነገ ከነገ ወዲያ በወንድ የዘር ልገሳ ተወልዶ ያደገ ሰው በየአገሩ የፓርላማ ወንበር ሲቆናጠጥና ወደ መሪነት ሲመጣ ደግሞ ዓለማችን ምን ሊገጥማት እንደሚችል ከወዲሁ ማሰብ ቀላል ነው። በሃይማኖትም በግብረ ገብም የተወገዘውን ሰዶማዊነት ፖለቲካዊ ይዘት አላብሰው ዓለም ካልተቀበለው እያሉ ያሉት ምዕራባውያን በቀጣይ ደግሞ በተራክቦ ወደማይፈጠር ትውልድ አጀንዳቸውን እንደማያዞሩ ማንም እርግጠኛ አይደለም። ዓለማችን እየገጠማት ካለው እንዲያለ የስብዕና ድቀት አመጣሽ ቀውስ ራሳችንን ለማትረፍ
ቀድመን ማውቁና መመከቻ መንገድ ማዘጋጀቱ ብልሃትን የሚባለው ለዚህ ነው። ሰላም ለሀገራችን፣ ሰላም ለዓለማችን።